Sorry, I was not listening. Sorry, I was not listening. ይቅርታ አልሰማሁም። ይቅርታ አልሰማሁም ማለት የሆነ ስራ ይዘን ወይም ከሰው ጋር እያወራን በመሃል የሆነ ነገር ሊነግረን የፈለገ ሰው እያናገረን ትኩረት ባንሰጠውና ባንሰማው ዞር ብለን Sorry, I was not listening to you. Can you repeat? ማለት እንችላለን። ይቅርታ አልሰማሁም። How is it going? How is it going? እንዴት ነህ? ወይም እንዴት ነሽ? ከጓደኛችን ከስራ ባልደረባችን ወይንም ከማንም ሰው ስንገናኝ እንዴት ነህ? ደህና ነህ ወይ? ወይም እንዴት ነሽ? ለማለት How is it going? How are you ማለት ነው። or what's up ማለት ነው። That is a good one. That is a good one. ጥሩ ቀልደሃል እባክህ። ጥሩ ቀልደሃል እባክህ ማለት አንድ ሰው እያታለለን ወይ እየዋሸን መሆኑን ስናውቅበት የሹፈት ወይንም የነቃንበት ለማመላከት that is a good one ብለን ንግግሩ ላይ በስላቅ መናገር እንችላለን ማለት ነው። Make it brief. Make it brief. አሳጥረው ስብሰባ እየመራን ወይንም ከሰው ጋር እያወራን ያም እንዲያወራ እድል የሰጠነው ሰው ንግግሩን እንዲያሳጥር የሚያብራራልን ነገር ማብራሪያውን እንዲያሳጥር ስንጠይቅ make it brief ይለዋል። No worries. No worries. ችግር የለውም አታስብ። የሆነ ነገር ለሰው ሰርተን ያ ሰው ሲያመዘግነን ችግር የለውም። እኮ ቀላል ነገር ነው ችግር የለውም አታስብ። ወይም የሆነ ለምሳሌ እኔ ከጓደኛዬ ጋር ሆኜ ቡና ቢጠፋብኝና ምናምን ሲል ችግር የለውም አታስብ ማለት no problem, never mind እንደለ ማለት ነው። Things happen. Things happen. ያጋጥማል አትጨነቅ። የሆነ ነገር ፈተና የወደቀ ሰው ወይ የሆነ ነገር ክሳራ ያጋጠመው ወይ የሆነ ችግር የደረሰበት ያን ችግር ብሶቱን ሲናገር እባክህ ያጋጥማል ብዙም አትጨነቅ እንደዛ አይነት ነገር ያጋጥማል ማለት የማጽናኛ ንግግር ስናደርግለት things happen እንለዋለን። I freaked out. I freaked out. በጣም ተናድጃለሁ። አንድ ነገር እኛ የጠበቅነው ነገር ይኖራል የተከሰተው ነገር እና እኛ የጠበቅነው ነገር ተቃራኒ ሲሆን እንናደዳለን አይደል? ያንን ለመግለጽ በጣም ተናድጃለሁ ለማለት I freaked out really. Okay? I freaked out. ተካፍቻለሁ ማለት ነው። Keep up the good work. Keep up the good work. ቀጥልበት። አንድ መልካም ስራ የሚሰራ ሰው ወይ ጥሩ ስራ የሚሰራ ሰው በዛ መልካም ስራ እንዲቀጥል ለማበረታታት የማበረታቻ ንግግር keep up the good work እንለዋለን። You rock. You rock. የሚገርም ስራ ሰርተሃል ትችላለህ። አንቺ እኮ ትችይበታለሽ። አንተ እኮ ትችልበታል። የሆነ የሚያስገርም ስራ ያሰራ የሚያስደንቅ ስራ ያሰራ
So you rock ትችልበታል ለማለት በንግግር ውስጥ መጠቀም እንችላለን let me think for a moment ትንሽ ላስብበት የሆነ ሰው እንዲህ ብናደርግ ወይም አብረን ይሄን ብንሰራ እንዲህ ብናደርግ ብሎ ሲጠይቀን ቆይ እስቲ ትንሽ ላስብበት ማለት ሲፈልግ let me think for a moment I have no idea አላውቅም የሆነ ነገር ስንጠየቅ መልሱን ካላወቅን ወይ የሆነ ነገር ለኛ ካልገባ እንዲህ ሆኗል እንዴት ነው ምን ተሰምቷል I have no idea ብሎ ከመለሰ አላውቅም ማለት ነው ስለዛ ነገር አልሰማው ወይ ሙሉ በሙሉ አላውቀው as far as I am concerned እኔ እስከማውቀው ብሎ መቀጠል እኔ እስከማውቀው እኔ እስከምረዳው እኔ እስከሚገባኝ ድረስ እንደለማለት ነው ንግግሩ ይቀጥላል የሆነ ነገር ለማስረዳት እንደደሪያ ሲንጀምር as far as I am concerned እንላለን I couldn't agree more ማለት አልስማማም የሆነ የሚደራደሩበት አጀንዳ ሊኖር ይችላል አንድ ሰው እኔ አልስማማም በዚህ ሐሳብ ወይንም በቀረበው ትን አልስማማም ለማለት I couldn't agree more ከዚህ በላይ አልስማማም I'm not sure about that እርግጠኛ አይደለሁም የሆነ ስለሆነ ነገር ሲጠየቅ ትላንት እንዲሆኗል ተብሏል ሰምተሃል እንዴ እውነት ሆኗል አይ ሰምቻለሁ ግን እኔ እርግጠኛ አይደለሁም ይሁን ማውቀው ነገር የለም አይነት ነገር I'm not sure about that silly ማይረባ የሆነ እኛ ማይረባ ብለን መግለጽ የፈለግነው ሐሳብ ሊሆን ይችላል ሰው ሊሆን ይችላል ነገር ሊሆን ይችላል መፍትሄ ሊሆን ይችላል መልስ ሊሆን ይችላል ማይረባ ሰው ማይረባ መልስ ማይረባ ሐሳብ silly idea silly people silly solution ማለት እንችላለን alternative አማራጭ ማለት ሆነ የተለያዩ ነገሮች በምርጫ ሲቀርቡ ስለነዛ ነገር ማውራት ሲፈልግ alternative እንላለን ለምሳሌ አማራጭ መልስ ሊሆን ይችላል አማራጭ ሐሳብ ሊሆን ይችላል አማራጭ መፍትሄ ሊሆን ይችላል አማራጭ ሐሳብ ሊሆን ይችላል alternative lawsuit ክስ ሰዎች ካሰሳሉ አይደል ያ lawsuit ይባላል plaintiff ከሳሽ defendant ተከሳሽ henceforth ከእንግዲህ ወዲህ እንዲህ ይሆናል ብለን በአማርኛ ውስጥ ንግግር እንደምናደርገው ሁሉ በእንግሊዝኛ ውስጥ የሆነ ሐሳብ አምጥተን ከእንግዲህ ወዲህ ለማለት henceforth ብለን እንቀጥላለን take my word ይመነኝ ምን አለ በለኝ አይነት ነገር embodiment አራያ ምሳሌነት ተምሳሌታዊነት ከለኮ ለልጆች አራያ መሆን አለበት ለት embodiment መሆን ማለት ኤግዛምፕል መሆን መቻል አለበት ወይም ዶሜ መሆን መቻል አለበት አይነት ነገር ነው